መልካም የምስራች ለኦርቶዶክሳውያን በሙሉ። የማህበረ ቅዱሳን መዝሙርና ኪነ ጥበባት ማስተባበሪያ ሆህተ ጥበብ የተሰኘ በአይነቱ ልዩ የሆነ መርሃ ግብር በማህበረ ቅዱሳን ቴሌቪዥን ይዞላችሁ ቀርቧል። የሚቀርብላችሁ የሆህተ ጥበብ መርሃ ግብራችን ነው። በዚህ መርሃ ግብር ላይ የቤተ ክርስቲያናችንን የዜማ ስርዓት በጥልቀት የሚቃኙ ሰላም ለቲ ሰራውን ሁሉ አምነን ያባቶቻችንን መንፈሳዊና ዓለማዊ ጥበብ የሚመረምሩ ተቀናዩ በቤተ ክርስቲያናችን ውስጥ ትልቁ ለታ የዋሉ ሊቃውንት የሚያስተዋውቁ በተጨማሪም የምዕመናንን መንፈሳዊ ሕይወት የሚያጠነክሩ ዝግጅቶች ይቀርባሉ። እርሶም የነና አስተማሪና ለህይወቶ አስፈላጊ መርሃግብ ከቤተሰቦ ጋር በመሆን ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት እንዲሁም በድጋሚ ማክሰኞ ምሽት ከ4 ሰዓት እስከ 5 ሰዓት እንዲከታተሉ ተጋብዘዋል። ሆህተ ጥበብ ጥበብ ሰ መድኃኔ